كراتنا كبران ودي هناك practice room تكتاتايوش نكون بدنا ودا practice room أتشن متاتشو زاري تلك special عندنا لا بتام بارن كنا ما كبرو تناشون وندمينو سمو يوانس تونا بارن نيا جوني نلولا عندنا سويش دمو your highness يلالو يوانس لمارت جوني نكون بدنا متى thank you and نكون جوني بيز guitarist نو موسيقى producer رجع arranger رجع مينورو مينيسوتا نو مينيابوليس عمان لباكيشن دي متونو يالو كسوغا كويتاين ورنال بتام world class تلك بيزيست نو كبوز سوش جات جاوتا نو تاريكون ناورالن نغري كسوغا باتشرو جوني مجمرا تاريكاتشن سنجمر للو تيار ماشي كنتن نجمرستي عند مياسكا انيان توس نغرن ميغال لين تاريكال كنتن نجمر درو مساري لتكرايو ستفا باتشو هيالي مسفن موسيقى بيتنبر بياسا لكا سواتا غستيرو يا غتامن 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 اوكي يا اسو من البات اي ثينك اني نانتي تاغناني نبتا كابي مغزيو ليون لكا لكا مغرين عارف انتنو يا وزا غزي يا ري تماري هنا قص بقص سرا مسرات جمرن نبر انا اني تكيت يعني سرغوتش مسرات الدراغات وين نبرنا بزان غزي ياو مساره يلام باند نو بروفايد مي ارغونا اندي اندي سرغ سيون انا سي على سرغ سيون باندو بيز يلوم وي اي يو نو ليلا سو غا هيدول مالنا سلازي ازان كان بيز على نبرمنا لك بيز نكراي سنل ودا بياسا هيدن انا بتام يغرمو ازا يوهنا اند هوتيل وي كافيه نغر نو غنا سغابا አካይደን አውቆ ምን መሰያ እንደምትፈልግ ያቃሉ እና ገና ምን እንደምጠይቃቸው ራሱ ሳቆ አለ ነው የሚሉ እኔ ቤዝ ማለት የለም የለም ደላሎች ናቸው ደላሎች ነገር ናቸው እና ከዛ እሺ ምን እንደው የሚያስፈልግ ዘፋኝ ኪቦርድ ምናምን ነው እዚህ ቤዝ ፈልጋን ነው ሲሉ አይ አለ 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 ታክሲ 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 ገና ኮኛ ቤዝ ምን አይነት ምናምን የለም ምንም ጥያቄ እኔ በቃ በ30 ሰከንድ ውስጥ ታክሲ ውስጥ ነን ያለነው እሱ አለ ወዴት እንደምትሄድ ወጣ ከኔ ደግሞ እንደሚመስለኝ የባንዱ አንድ ዩ ኖ ሳውንድ ፐርሰን ነው ሳውንድ ሚዚሻን ሳውንድ ማን እና ትንሽ ይሄድን ወደ መገናኛ ነው ምናምን እንሄዳለን ተባለ ትንሽ እንደሄድን አንድ ነገር ተዛለኝ ለካስ አንደኛው ክር ተበጥሷል አለ እንዴ እና ክር ከሄድን በኋላ ነው እንዴ አመትናገረው ግን እንትን አለ ዳዊት ነበር የሚጫወተው ዳዊት አበራ ይባል ነው ዳዊት አበራ ይባል እና ዳዊት በቃ ማታ በቃ ገድ ሰው በቃ እንደቆመን እንደደነሰ ነው አለ በሶስት ክር ተበራቸው አዎ በዛ በሶስት ክር በቃ ጉድ ነው ሲሰራይ ነበር አለ አሁን አንዴ እንግዲህ ከዳዊት አልበልጥም ብዬ ቀጠልኩት እሺ ከዛ ትንሽ ይሄድን ልንደርስ አካባቢ ትዛለኛለ ከዛ አሁን ደሞ ምን ተወጠረ ዘለ ቤዙ ኮል ሊድ ናት ለካስ አለ ከዛ በቃ የመጨረሻው ፋስት ፎርዋርድ ሰርጉን በሶስት ስትሪንግ ጊታር ሰርቸው በጣም ብዙ ያስቀኝ ታሪክ በጣምና ጆኒ ትንሽ ወደ ባክግራውንድ ደሞ እንሄድና እሺ ያ ሁልጊዜ መጠየቅ ስላለበት ብዙ ሰዎች ያውቃል ግን ለማያውቁ ሰዎች ሶ ኦሪጂናሊ ካዋሳ ነው አይደለም እና ቸርች አካባቢ ነው ተከው ለካ አይደለም እስቲ ከዛ ጀምሮ ባጭሩ ጉዞውን እስከ አዲስ አበባ እስከ መጣበት ሙዚቃ ጋር ከሙዚቃ ጋር በተያያዘ እሺ እንዴት እንደነበረ ነገርን ያው አዋሳ ነው ለተወለድኩት እንደሚመስለኝ ኩየራ ነው ግን አዋሳ ነው ተወለድኩት ምለው ያደኩት ስለ የሙዚቃ ግንኙነት የፈጠርኩት በእኔ በደርግ ጊዜ ነበር የተወለድኩት እና ቸርቾች ተዘግተው እናቴ ቸርች እኛ ቤት ነበር የሚያጠኑት የእናቴ ዘማሪ ናት ከዛ በፊት ደግሞ አባቴ ያው 4 አመት ልጅ ያለው ነው የሞተው ግን ያን እሱ ኦርጋንና አኮርዲዮን ይጫወት ነበር እና እኔ ቸርች እነሱን ያያየው እነሱ ሪሄርስ አርገው ከሄዱ በኋላ ያው ተደብቄ ጊታራውን በማንሳት የተለማመድኩት ከዛ መካነ ኢየሱስ ኳየር መጫወት ጀመርኩኝ ከዛ ደግሞ ወደ 13 ምናምን አካባቢ ደግሞ ሲሆነኝ ወደ ህይወት ብራን የናቲ ቸርች እዛ ኤሌክትሪክ ጊታር እንደሚያጫውቱኝ
قبل ما تكوني لنا ناتي زماري نبغى ناتي زماري ناتي ستيل زمر عليك عند ألبوم عندهم بعلفت تكيت عمتات سرتش الله تعالى زي وطول يمس لين الله أستير تفرع تبلا بتفلق تاعيني على نا بقى بزام كنياتنا ويا يوم جمرة موسيقى قطع مين يا وده هي طبعاً تشرش ودهنا زاد تشرش يركون ليلا C2 ميبال كوير نبارة زاست تجاوتن بزوج زي زانا بس تجاوت I think وده أسرع تامة تكابي أسرع مستامة تكابي يناتين عن دالبم بروديوس بمارك يوم جمرة هون على الأرل تنش بروفيشنال لاين تسرع قطع مين كزاد مو بزاو أكابي بونكي ميبال تلك يا يعني يا يا ريليجن يا ريليجيوس كروسيد نبرة هواسا وده هاي شيء منامن سو ستاديوم نبرة بزعلي بقى تامي بقى بيزج أوتال تبلو تجاه سلطان الجرا بيز تجاوبتكم إنجي كذا شيء بيزال تجاوبتكم غيتار نبرة متجاوبت سلمي جمرك دي بيز لما جمرك دي بيز تجاوب لزاز جدجتنا إيشي منام عند من أربعة ور አካባቢ ቀር ነበር ለፕሮግራሙ ዝግጅት ነበር በየሳምንቱ እናጠናበት ማለት ነው ያ ነው የመጀመሪያ የቤዝ ኤክስፒሪየንስ ያው የነበረችን አኩስቲክ ጊታር አናጥጋው ስጄ ወደ ቤዝም ቢቀይረን አራት ቦታ ቀዳዳ ስላልኝ አልኩት ከዛ ሁለት የኤ ስትሪንግ ሁለት የኢ ስትሪንግ አርጌ ሞዲፋይ አርጌ አትሊስት ዩ ኖ ስፔሲንጉን ምናምን እንድማረው ቤዝ ለጥናት እስከመሄድ ድረስ በዛ ነበር ያጠናውት እና ያው በምን እንደሆነ ይባ በመከራ ነው ይሁሉ ወደ አዲስ አበባ ሰዓት መጣ አዲስ አበባ ሰዓት መጣና ከዛ በኋላ በቃ ልክ ወደ ሃይ ስኩል መጨረሻ አካባቢ ወደ አዲስ አበባ መጣው አዲስ አበባ ስመጣ እነዚህ ቀደም ያልኩ የናቴ ስራና እዛ ኮንፈረንስ ላይ የነበረው ፐርፎርማንስ በቪዲዮ በመናም በሲዲ መናም ተቀርጾ ስለነበር እሱ እንደ ማስተዋወቂያ ነበር የሆነውና ጓደኞቼ የሆኑት እና ኤልያስ ነቢኒያም የቸርች ልጆች ኦሬዲ በዛ አውቀኛል እኔስ ካሁን አላየሁትም በነገራችን ላይ ግን ሳምሃው ረዳኝ እሱ አለ አይደል ደና ሙዚቃኛ ግን እነሱ በቃ እንደ ቤዝ ፕሌየር ነው የተቀበሉኝ ማለት ነው አሪፍ ነው ሶ አስትራውለተ የክፍል ጨርሰው ወደዚህ ስመጣ ዲሳይነር ጋር ሙዚቀኛ ለመሆን ማለት ሙዚቀኛ ለመሆን ኦሬዲ ባይ ዘን እርግጠኛ ነኝ አዎ አይ ቲንክ ከዛ በፊት 10ኛ ክፍል ከአንድ ጎረቤቴ ስቴፋኖስ ተሰማ ይባላል የናቲ ተሰማ ድራመር ወንድም ነው አዎ አሁን አይ ቲንክ ኢንግላንድ ነው አየርላንድ ወይ አዎ ስኮትላንድ ስኮትላንድ አዎ በጣም ጥሩ የሙዚቃ ጆሮ ያለው ሰው ነው እና እኛ ልጆች ሆነን እሱ በጣም ሙዚቃ ይሰማል እና ጆቫኒ ምናም ስማ ይያለ ያዳምጣል እሱ በጊታር ቤዝ ይጫወት እና ኮርድ ምናም ይጫወት ነበር እሱ አንድ ጊዜ አቃቂ ወስዶኝ ለምዝገባ ምናም እሱ አንድ ሁለት አመት ከኔ ስለሚቀርም ሃይ ስኩል ይማር ነበር አቃቂ እና ያኔ አንድ ጳውሎስ የሚባል ልጅ ፒያኖ ሲጫወት ሰማው አይ ቲንክ ሴሚናሪ ነበር ልጅ ነው አይደለም ያ የዛው ያቃቂ ነው ምናልባት አስተማሪዎች ልጅ ይሆናል እና ግን የቤተወን ሙዚቃ ሲጫወት ሰምቼ በጣም ተገረምኩኝና እንዴት you know በኔድሜ ልጅ ያለ ሰው እንዴት ከኔ የበለጠ ሙዚቃ ሊጫወት ይችላል ብዬ በጣም የገረመኝ ያኔ ነው እና ስለዚህ ያኔ ነው ያሬድ ሙዚቃ ትምህርት ቤት ምናምን እንዳለ ኢንስፒሬሽን ሰጠ በጣም በቃ you know እና ስቴፋኖስ ደሞ ሲነግረኝ እንዴው በዛ ቆ ትምህርት ቤት ነው ሙዚቃ በቃ ምቻ የምትማርበት ትምህርት ቤት አለ ከዛ በቃ እኔ ማዛ ነው የሚያልኩኝ ከዛ በኋላ ግን በትምህርት ጥሩ ውጤት ስለነበረኝ ትንሽ ተቸገርኩኝ አላረ ቤተሰብ ለማሳመን ደሞ ያው አልተለመደም አንደኛ የመጣውበት የቸርች ባክግራውንድ ስለሆነ አለማዊ ዘፈን እና ሙዚቃ ምናምን ብዙ እንደገቢ ምንጭ እንደ ፕሮፌሽናል የሚታይበት አይደለም ሁለተኛ ነገር ደሞ የሀገሪቱም ሁኔታ ብዙ ጊዜ ስታየው ያው ሰው ዶክተር ፓይለት ኢንጂነር ምናምን በመሆን ነው ኑሮን ለማሻሻል የሚጠራው አዎ በዛ ላይ ደግሞ ያው ያኔ ዩኒቨርሲቲ ለመግባት በጣም የተወሰነ እድል ነው ያለ እሱን ካጣው በጣም ችግር ነው ስለዚህ ያንን በማየት በጣም በቤተሰብ ትንሽ ተጽዕኖ ነበር እኔ ደግሞ ነው በዛ ጊዜ ነው ሜቢ 17 አመት ልጅ ሆነ በጣም ይከብዳል ያንን ግን ያው እናቴ መጀመሪያ ላይ በጣም ዩ ኖ ደነገጠች ከዛ በማግስቱ
ግድ የለም ጠርታኝ ግድ የለም የፈለከው መሆን ትችላለ ብላኝ አሳመነች ነው። ስለዚህ አረዳኝ በዛ ነው ወደ አዲስ አበባ የመጣሁት። Thank you.